ತವನಿನ ಮನೆ ಸಂಬರೆ ಚಜಿದ ಮುಳಾವನೆ ಮೆಕ್ಕಮಿಂದ ಗಾನರೆ ಜಾಲಲ ಜೋಲು ಮಾವಲಿ ಬರೆ ከታሸገው አፌ መናገር ካቃተው ከተዘጋው ልቤ ሞደድ ከተሳነው ነቃቸው ምናምን በዛ ሰዓት አይታየም አሁን ለግን ቆሚ ሰስቦ በጣም ነው የሚገርመኝ ምን ያህል አስጨንቂያቸው እንደነበረ ምክንያቱም በጣም ግልድብቅ ነበርኩኝ ምንም አይነት ነገር አልናገርም እንደነገርኩ ተኝቼም ማሰው ስለሷ ነው አራባጃ ምን ወለሽ አለኝ ልፍታ ካልኩ ፈታሉ ደብልሽ ወስ ምናምን ወፈ እጅልላቸው ሰዎች አርማውን እንድትያሳያሉ እንተሌላቸው ችግር የለም አምላክ ይረዳቸዋል እኔ ሽንት ጸበል ነው ብዬ ነው ማማ ሽንት የኔ ሽንት ጸበል ነው የግሬ ጣቢ ጸበል ነው ለናንተ አረ በስመ አብ በላንቲ ሰውዬ ምንድነው የምታወራው በቅድሚያ ጠግበህ ብላ አማን ናቹ ወይ ውድ የገዜ ኤችዲ ፋሚሊዎች እንዲሁም አዲሶች ዲናቹ 2016 እየኖራችሁት ነው እንግዲህ እንዴት እየኖራችሁት ነው ምን ይመስላል 2016 ዛሬም ባበዱ ቪዲዮዎች ፈታዘና በሚያደርጓችሁ ቪዲዮዎች እንደው አነጋጋሪ ቪዲዮዎችን ይዤላችኋለሁ በዛሬው ቪዲዮ ፈታዘና ትላላችሁ ያለ ትርትር ታዲያ ከኔ ጋር እስከመጨረሻው መሆን ግዴታ ነው ያለዛ ፈታ ማለት የለም እዚህ ቻናል አዲስ ከሆናችሁ ሰብስክራይብ ማድረግ ዶል ምልክቷን ማብራት እንዳይዘነጋ ይሄን ቪዲዮ ሁላችሁም ላይክ ወደብዩዋች ፖሊስ አግባኝ በጣም ነው ሞድክ ብላለች አንዷ ኮሜንት ላይ እሺ ወይስ እንደውም የዚህ መልስ ለመመለስ ትንሽ አስቸጋሪ ነው ነገር ግን እዚያውን ቲክቶክ ላይ እንደምለቀውና ቲክቶክ ላይ እንደምመክረው መስየሽ ከሆነ የባልነቱን ህይወት ላይ እንዳትሳሳቺ አጥብቅ ያነግርሻለሁ አፈሩ ይቅለላት መቃብሩን ይጨገለ ባርግላትና ይቀርሞ ሚስቴን እንዲሁ በነገር ለብልብ ያቃጥየኝ ይገድልኳት በሌላው ነገር እንደዚሁ ይሄ እርጥባሳ በሚመስለው መልኬ ወይ በወልጅነቴ ምናም ከሆነ የማግባት ሳቢው ውስጥ ሸደረው ችግር የለውም የቲክቶክ ላይ ስለመመክረው ግን ጥሩ ሰው መስየሽ ከሆነ እንዳትሳሳች ከባድ አባራ ነው መሆንብሽ እንጀራ ቆጥሬ መውጣ ሰው ነኝ ወዳጅ አንተስ ከፋ የምር ግን ሶሻል ሚዲያ ላይ ምናምን የውሃነቱን የሆነ አነጋገሩ ምናምን አይታችሁ በሚሰራው ቪዲዮ ጥሩ ሰው ነው ማለት ከባድ ነው ዘበት ነው በነገራችን ላይ ግን ያው ሴቶች እንደዚህ አይነት ወንዶች ይወዳሉ በጣም የሚያንገበግባቸው አይነት ወንድ ይወዳሉ አይ እንዴት እንደሆነ ባላቅ በቃ እኔ በህይወቴ አንድ ቦይፍሬንድ ነው ያለኝ ሌላ የለኝም እሺ እንግዲህ ጎንሽ አስቀምጠሽ አይከብድም እንዴ? ከጎንሽ ጓደኛሽን አስቀምጠሽ ስትዋሽ አይከብድም? እኛ እሺ አሁን እናምናለን እንደዚህ አይነት ወሬ እናምናለን እኛ ራሱ አብደናል ማለት ነው የዛን ሰዓት ያመናችሁ ቢዚ አብደናል ማለት እኮ ነው እንዴ? በቅድሚያ ጠግበህ ብላ ዚፕሮፋይል ላይ ያለው ልጅ የሚገርማችሁ የሱ ፎቶ አይደለም ፎቶ የተከበረ ልጅ ነው ዲያስፖራ ነው አሉና አዲስ አበባ ገብቷል ገሌ በርገር ቤት አለልህ ብለውኝ እሳት ለብቼ እሳት ጎርሼ ማጅራቱን እጄ አናቱን ልዋለው ብዬ ሲሄድ ከዛ በርገሩን ባፉ ሙሉ ሞልቶ ማጅራቱም አንገትም የለው እና እኔማ ከሳማ ጋር አልጣላም ብዬ ትቼው ተመለስኩላችኋለሁ እስኪ አስጠላ በእናታችሁ ረጅላበት ረጅውዬ ረጅውዬ የምር አባት ይመች በቃ ምላሽ ጠለው ምን ነው ባይኩመስ እዴ ምን ነው ቢቀርስ ረረረረ ይሄ ከብዳል የምር ይገብዳል ሴቶች ሲባሉ ሁሉ አንድ አይነቶች ሁሉም ሴቶች እንዳደረሉ ሁሉም ሴቶች እንደፍራፍሬ ናቸው የየራሳቸው ጣዕም የየራሳቸው ቃና የየራሳቸው ውበት የየራሳቸው ቅርጽ አላቸው ለዛ አይደል እንደኛ ታዲያ ስፕሪስ ምን መጨ? ወአት አባዲ አቡ ይመች በቃ ለዛ ነው አኛን በየየት ምንመጨ ረዴ እና ታዲያ ወ ማይነሱ ምናምን ረጨው የናተስ ከፋ ጭንቅላቴ ላይ ካለ ይሌ ረጨው አንቻ ውስጥ ያለው ጸጉር ወይ ኮሚኒቲ ተመሰጣ እኔ እኮ ግርም የሚለኝ
እኔ ላይ የምትኮምቱት ኮሜንት ኬት ኬት ነው የሚመጣላችሁ ነው እኮ ኬት ኬት ነው የሚመጣላችሁ ነው አገር ቤት ይሄ እንባ ጠባቂ ተቀምናም እንደሚባል መላ ተጠባቂ ተቀምናም ነገር የለም የለም በእውነት እንዶ ካላ አጣሩና ነገሩ አይኔን ሳላሽ ልጅ የምቀላቀላችሁ እውነት ነው እኔ እንግዲህ ራሱ ይገርመኛል የምሪን ኮሜንት የሚኮምቱ ሰዎች በቃ ስራዬ ብሎ መሰለኝ እኔ እንጃ ነኝ ወይ አንብበው ይሁን አይ ዶንት ኖ ምን አይነት አይምሮ እንዳላችሁ ኬት ኬት እንደሚያመጡት አሬ እናንተ ሲለያል የምር ይለያል እናንተ ጋንም ነይ ቆሻሻ እንዴት ነህ? አማን ነው? አለሁልህ ሰላም ነው አይደል? አለሁልህ። እሺ አንድ ጥያቄ ጠይቃለሁ ከተሳካልህ ለሽብር ሸልማለሁ። ኦኬ እሺ። ፍቅረኛ አለህ? አለችኝ አዎ። ኦኬ ፍቅረኛ ካለህ ፍቅረኛ ጋር ትደውልና እንደ ደወልክ ገንዘብ ልስጥሽ ትላታለህ። እሷ አንድ ምትልኮና ይሄንን ለሽብር ሸልማለሁ እሺ ብላ ብሩን እቀበላለሁ ካለች ደግሞ 2000 ብር ይከስራል ማለት ነው ምን ይመስላል? አረ ደስ ይለኛል። እሺ መልካም እንደልህ እስኪ ደውልላትና ላውድላ ያርክ። ሲይዝና ገንዘብ ይቅርብሽ ነው የሚሻለው አባቴ። ኤሌኔ ወድ ብር ልስጥሽ? ማርያም በር። አው ወይኔ ምስክር በጣም ነው ደስ የሚለኝ ያለበት ልምጣ ወይስ ትመጣለህ? ጋንም ነይ ቆሻሻ። ረጭዌ ያንተስ ከፋ ታሲት እና ገንዘብ እጭ እና ጓንት ናቸው እንዴት እንደዚህ አይነት ጥያቄ አንተ ራስህ ደፈስ ይችላል ጠይቃ ቃለን ሲግረኛ ቃለን ሲግረኛ ያለ ወንቆ ዋና ሲግትም ገና አትፉፋ ምን እሺ ይትፉፋ ገና እንዴ ነው በቃ ይገርም መረገሰኒ ይሄ ንርኒ ባፈጣ ገና አትፉፋ ኑሮ በዚህ ከቀጠለ ያው ሁላችንም ቤት እንደዚህ ማረጋችን የማይቀርም እንዳይ ነው እንጀራ ከተገኘች በርበሬውም ሽሮውም ዘይቱም ቶፕ ይሆነ ስለሆነ ያው እንጀራነች እንጀራ እንደምን ብለና አመጣለን ያው በኋላ አስራስ አርገን ወላታችን አይቀርም ያው እንግዲህ ይሄንን አያምጣብን ፈጣሪ ማለት ብቻ ነው ከኛም ይጠበቀው ወንድና ሴት ጋር ልዩነቱ የቱ ጋር መሰላችሁ ወንድሽ ካፈቀረ ስለምንም ነገር አያሳስበው ለምሳሌ ከሰራተኛው ጋር ፍቅር ሊይዘው ይችላል ንጉስ ሆኖ ካሽከሩ ጋር ስለመልክሽ ስለመጥፎነትሽ ስለድህነትሽ አያሳስበው ሴት ልጅ ግን ብዙ መስፈርት አላት ለምሳሌ ሀብታም ሴት ደሃው እንዳታገባ አንዳንዶቹ ቆንጆ እንዲላሉ አንዳንዶቹ ሀብታም እንዲላሉ አንዳንዶቹ ተጫዋች ሆነ በቃ ምላሰኛ አንዳንዶቹ በቃ ብዙ ነገር የሴት ልጅ ፍቅር ሲዛት ብዙ ነው መስፈርቷ በመክንያት ነው ወንድ ልጅ ግን ይሄ ነገሩ በቃ ወንድ ልጅ ይመቸኛል ወንድ ልጅ በመክንያት አይደለም በቃ ካፈቀረ ነው አኮራሽ ነብር አኮራሽ በቃ ኡነታ ነው ወንዶች ጋር ያለ ኡነታ ነው ማንነቷን አይደለም ዘሯን አይደለም ሃይማኖቷን አይደለም ብሯን አይደለም መልኳን አይደለም በቃ የሆነ ነገር ፊል አርገው ውስጡ የሆነ ነገር ከተሰማው ቆድላት ወደዳት ነው ምንም ትሁን ለሱ ቆንጆ ነች ምንም ትሁን ለሱ አንደኛ ነች ምን ሆነሽ ምንም አልሆንኩም ምንም አልሆንኩም አዎ ምንም አልሆንኩም አሁን ምን እንደሆነሽ ትናገሪያለሽ ወይስ ዝም ብለን እንቀመጥ? ምንም አልሆንኩም አልኳ በእናትህ አትጨቃጭቀኝ የሚጨቃጭቀኝ ሰው የሚያስጨንቀኝ ፊትሽ እኮ በጣም የተናደደ እኮ ነው የሚመስለው ምንም አልሆንኩም እንዴ አልተፈተንኩኝ ምን ሆነ ነው እንዴ ጭራሽ ስትጠይቀኝ የባሰብኝ ነው የሚመጣው በቃ አትጨቃጭቀኝ አትጨቃጭቀኝ ፈታ በቃ እንጠይቅሽ በቃ እኮ ማለት እና ዝም አልክ ማለት ነው ስለኔ አትጨነቅም ማለት ነው አትጠይቀኝም ማለት ነው ያምታ እንዴ ይሄ ነው በቃ እንዴ ታያቁሻ እንዴ ምን ሆነሽ ነው በቃ ምንም አይመስልም ማለት ነው ስለኔ ምንም ነገር ቦም በቃ ምንም አትጨነቀው ማለት ነው አንቺ አምሻል እንዴ በጣም እየጠየቅኩሽ ነበር እኮ ምን ሆነሽ ነው አትጠይቀኝም ማለት ነው በቃ ይሄን እኔ እናንተ ግንኙነት ስለኔ አትጨነቀው ማለት ነው ከማን ጋር ያለው ተናገር ነው አቃለሁ ለኔ እንደማትሆነኝ አቃለሁ ድሮ አስሬ ነው ጠየቅኩሽ ከዚህ በላይ ምን ላድርግ ጫራሱ ችግር አረ በእናትሽ የራስሽ ጉዳይ እንዴ እኔ ለራሴ እጨነቃለሁ እሺ ችግር የለውም ሴቶች እኮ ባህሪያቸው ከባድ ነው
እንደዚህ አይነት ባህሪ የሚያሳዩት ሴቶች ምን አይነት ነገር ሲፈልጉ መሰላቸው? አንደኛ ገንዘብ ሲፈልጉ፣ ሁለተኛ ሌላ ወንድ ከኋላ ይዘው ወይም ደግሞ ሌላ ወንድ ከኋላ አዘጋጅተው ካለ፣ ሶስተኛ ደግሞ ከፈለጉ አለ አይደለ? ያን ነገር ከፈለጉ በቃ እንደዚህ ነው የሚያነጫነጫቸውና ወንዶች ተረዷቸው። ወንድሜ ወይዬ ማር ለምንድነው አባዩሽ የምጠላው? አረ ማን ያለው አባዩሽ ይወዳል? አዎ ለላገው አንተ ነህ ሃይማኖት ተሰደጉሃል እኮ ማለት አንቺ ሬቱዌ እቺ የሱሰኛ ባሪ ነው። ሱሰኛ እኮ ያርፋል እንጂ አይቶም ይባላል አይደል? ትቻለው ይያለ እዚህ ጋር ሞቆቆ ሆነ። እጅ ሌላቸው ሰዎች አርማውን እንዴት ያሳያሉ? እጅ ሌላቸው ችግር የለም አምላክ ይረዳቸዋል። አምላክ ይረዳቸዋል። አዎ ይረዳቸዋል። እንደዚህ ሆኖ በፍቅር አምላክ ስም ማለት ይችላል። እጃቸው እንዲያርገው እንዲያርገው መባረክ ይችላል። ግን እንዴት ነው ኤ አርሞስ ኤ ኮአውን እጅ ጣት የሌላቸው እንዲህ በሚሉበት ሰዓት ይሄ ደግሞ የእስክንድር ነጋ ሎጎ ነው። እኛ ምን አገባን? ፓርቲ አይደል ይሄ? እንደ አይ ፖለቲካ እምነታቸው ወደ ፖለቲካ እንዳይነካካብን እኮ አዎ ልት ምርጫን ከተወዳደረ ጥያቄ ነው። ወደ ፖለቲካ አይደል ነገር ይው እንዳይነካካብን ነው እንጂ አንተ የምትለውንማ እንሰማለን ያለው ነው። እንዳይነካካብን ያው በስርዓቱ ዙሪያ በአንተ ዙሪያ ውስጥ ላለመውጣት እኮ ጥያቄዎች ግድ መመለስ አለባቸው። ወደ ስርዓቱ ላለመውጣት አዎ። ግን መጀመሪያ አዋሳና አዲስ አበባ ነው፣ ቀጥሎ እንግዲህ እነ ድሬዳዋን እንቀጥላለን። ከዛም አሁን ቆይ አንድ ሁለት ወር ይፈጅብናል ከዚህ በኋላ ብዬ አስባለሁ። እንደውም በህልሜ ያየሁት ሙሉ ድሬዳዋ ፍቅር ሲዝም ተከትሎ እርሶን ኮኮ አድርጎት ወደ ጅቡቲ ይዞት እየሄደ አየሁ። ዋው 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 ሰላምና ፍቅር በእናንተ ላይ ይሁን። ይባርካችሁ፣ ይቅር በለኝ፣ ይማረኝ፣ ይፈውሰን። አሜን አሜን። ኧረ ፍቅር ሲዝ ምን ነው ቢቀርብህ አባቴ። ኧረ ሰው ግን ገዳይ ነው፣ የምር ገዳይ ነው። በቃ አውቆ ገብቶ በቃ በጥያቄ ምናምን ናላውን እያዞሩ ፈታ ሄዱበታል። ያው ምን ይደረግ፣ ኑሮ ውድነቱ፣ የሀገሩ ሁኔታ ምናምን ህዝቡን ግራ አጋብቶታል፣ ድብርት ውስጥ ከቶታል። ያው እዛ እየገባ ይደበርበታል። ለማንኛውም ግን ይመቻችሁ። ቢራ ጠጣላ አለች አንዷ። አዎ ጠጣሉ አልኳት። ስም ቢራ በቀን ጠጣላ አለች። ሶስት ቢራ ጠጣሉ አልኳት። ለስንት አመት ጠጥታል አለች? ለሀያ አመት አልኳት። ከዛ ሂሳቡን ሰራ አድርጋ አየዋ። ለሀያ አመት የጠጣውን ብር ብታጠራቅመው ኖሮ እንዲ ሚሊዮን ይኖር ነበር፣ እና የራስ የግላ ሩፒና ሊኖር ነበር አትለኝም? አንቺ ጠጫለሽ አልኳት። አልጠጣም አለች። እኔ የታለ ሩፒናል? የታለ አንቺ ሩፒናል? ተቀደዣለሽ። ምርትችዊ የታለ አውሮፕላኑ? ባይዘዊ ጠጡ ማለት ሳይሆን ቀዳዳው ብዙ ነው። በቃ ስለ ጠጣ ምናምን ብቻ ሳይሆን ቀዳዳው ብዙ ነው። በዚህም በዛም እያለ ገንዘብ ይወጣል። አይዶ ነው እንዴት እንደሆነ ግን ለመያዝ ከባድ ነው። ገንዘብ ከታሸገው አፌ መናገር ካቃተው፣ ከተዘጋው ልቤ መውደድ ከተሳነው፣ ምን ፈልገህ መጣ? ምን ታየህ አንተዬ? የኔ አንደበት ልቁ ለሌላው ለፍላፊ፣ አንተ ጋር ሲሆን ግን ዝምታን ቀዛፊ። ምን ፈልገህ መጣ? ምን ታየህ አንተዬ? ወይስ ቋንቋ አለው የዝምታዬ ስር? ንግግርስ እንዴ ባላወቅኩት ጥምር። እንዴት ሰምተኸኝ ነው? እንዴት አድምጠኸኝ? እንዴት አዚመኸው የፍቅርህን ዳሩን እንዲህ ያሳመንከኝ? ይሄኔ ሽንት ጸበል ነው ብዬ ነው ማምኑ። ሽንቴ ጸበል ነው፣ የግሬት ጣቢ ጸበል ነው ለእናንተ። ኧረ በስመ አብ በላንቲ ሰውዬ፣ ምንድን ነው የምታወራው? ጋድ ያለኝ ነው ጋድ ነጥለም እኮ
የክርስቶስን ጨርቅ የነካ ሰው እንደሚድን ሁሉ የኔንም ሰው ጨርቅ የነካ ሰው ይድናል በእምነት። መታው ግን ክሮፕ አርገንኛ እሱን ብቻ መታው። አሜን አሜን አሜን። መልአክ እኮ መጥተው የሚያገለግሉኝ ምንን ያመመ ምን አውቂ ምን አውቂ ዝም ብዬ ሳይ በሽተኛ ተመስላል። ምንን ያመመ እስቲ ከመቀበር የሚከፍቱልኝ አንዳንዴ መኪናዬን በር ይከፍቱልኛል አንዳንዴ። ያቺ የምትረዳት መኪና በሩ አንጎልህ መጥቶት ከሆነ ታየው ታኮ ምናምን መኪና ሰርፍ ለፊቴ ካለ መተው ሲያነሱልኝ ያለው መልአክ። That's enough internet for me today. I am going to wash myself with holy water to get rid of all the stupidity I saw today. ይምሩ ነው ይሄ ቀርብኝ ይሄ ቀርብኝ እንዴ አንተ ምን ይሄ ነው ከኔ መጣው? ኦኬ መቼም ምድር ላይ አይደለም አከ ፕላኔት ምናምን ተሳስተ ወርደ ነው አይደለ? ወይስ ከአማኑኤል ምናምን ተፈተነው አምለጠን የመጣው? አረ ምን ወራዳ ነህ ባክ። እስኪ ለወድሰው እኔው ለሞጋግሰው እየደጋገመ ነው ፈገኛ እንድሰው ሳሳው አረ ሳሳው እኔስ ገባው እዳ በቆንጆ ልጅ ፍቅር ሸጊ አራዳ በቆንጆ ልጅ ፍቅር ሸጊ አራዳ። ጨነቃቸው ምናምን በዛ ሰዓት አይታየም። አሁን ለግን ቆሜ ሳስበው በጣም ነው የሚገርመኝ ምን ያህል አስጨንቂያቸው እንደነበረ። ምክንያቱም በጣም ግል ድብቅ ነበርኩኝ፣ ምንም አይነት ነገር አልናገርም እንደነገርኩ። ታይቼ የማስበው ስለሷ ነው እና ድንገት ደግሞ በአንድ በኩል ደግሞ ስመለው እንዲ እኔም ፍቅር ሊይዘኝ ነው እንዲ እያልኩ ራሴንም እንዳይዘኝ በጣም ፈራ ነበር። መጨረሻ ላይም በቃ አብረን እንደምንሆን ነበር ተስፋ የማደርገው ቁጭ ብዬ ሳስብ ምናምን። ለእሱ ለየት ያለ አሁንም ለየት ያለ ስሜት በቃ ማጥፋት የማልችለው አይነት ስሜት ይሰማኛል። አቶ ተካለኝ ይባላለሁ። በትራንስፖርት ዘርፍ ውስጥ ለሃያ ዓመት አገልግያለሁ። እድሜ ደግሞ 50 ዓመት ነው። በያ በትርፍ ጊዜ ልጆች ምናምን አመላለሳለሁ። ሚስት አለኝ፣ የአስር ዓመት ልጅ አለኝ። አሁን ከተፈታን 10 ዓመት ሆኗል፣ 5 ዓመት ሆኗል። እንግዲህ ይህን ይመስላል ያለውን ታሪክ። ስሜ ሚሮን ይባላል። አሁን የ25 ዓመት ሴት ነኝ እና ከተካልኝ ጋር የተገናኘ ነው። ለእኔ የሰርቪስ አገልግሎት እየሰጠኝ ነበረ እና ድሮ ላይ በጣም ጎበዝ ተማሪ ነበርኩኝ። በዛ ሰዓት ነበር ከተካልኝ ጋር የተዋወቅ ነው። ስቲ ክፍል ተማሪ ነበርኩኝ። ከዛ እድሜ ጀምሮ ነበር ተካልኝ ለእኔ የሰርቪስ አገልግሎት የሚሰጠኝ እና ተካልኝ በጣም ጥሩ ሰው ነበረ። በጣም ይንከባከበኝ ነበረ። በቃ የተለያዩ ከሰርቪስ ጧጧት ሁሉ ጊዜ ከረሜላ ምናምን ይዞልኝ ይመጣ ነበረ። ማለት ክላስ እንኳ ተቀምጬ እሱ የሚመጣበትን ሰዓት ጧጧት ትምህርት ቤት የሚሄድበትን ሰዓት ነበር የምናፍቀው። በጣም ደስ የሚል ጊዜ ነበረን። ምክንያቱም በጣም ነበር የሚንከባከበኝ፣ ያጫውተኛል ምናምን። እስከምንደርስ ድረስ በደስታ ነበር፣ ቤት እስከምንደርስ ድረስ ሁሉ ጊዜም ደስተኛ ነበርኩኝ እና ለየት ያለ ፍቅር ነበረኝ ለሱ። ያው እሷም እንዳለችው እኔም ያ ቤተሰቦች ኃላፊነቱና የትም እሷንን ወደ ስራ ወደ ትምህርት ቤቷ እንትንስ ወደዛ ነው ወደዚህ እስከ ድረስ የነበረው ሂደት ያው እንደዛኔ ከ10 ዓመቷ ቢሆን ነው። እኔ ደግሞ ያው በሹፍርና ደረጃ ውስጥ ዋናውን ከመስራቴ ቀጥሎ የእሷን ነበረ በእሷ አማካኝነትም ነበረ ተማሪዎችን ማድረስ የጀመርኩትም። ያው እሷ እንትን እንደምትለው ሁኔታውን ሳያት ከሌሎቹ ልጆች ደግሞ የተሻለች ነች። ያው ቤተሰቦቿ ከቀጠር ጀምሮ ኃላፊነቱን ሰጥቶኛል እና እዛ ቦታ ላይ የምታሳያቸው እንትኖች ሁሉ ለትምህርቱ ያላት ጉጉት ጥረቷ። ጋይስ ይሄ ነገር አልስቅም ምንም ማለት አልችልም። ያው ፍቅር ከባድ ነው። ሆኖም ግን ያው የማይሆን አይነት ሲሆን ትንሽ ደግሞ ከበዳል። እንደዚህ አይነት ሲሆን ደግሞ ፍቅር ትንሽ ይከብዳል። እኔ ግን አንድ ነገር ነው የምረዳውም የማስበው፣ ቤተሰቦች ልጆቻችሁ ልቀቁ፣ ቤት ከትምህርት ቤት፣ ቤት ከቤት ትምህርት ቤት፣ በቃ እንደዚህ አይነት ላይፍ የሚኖሩ ልጆቻችሁ ልቀቁ፣ ይውጡ፣ ውጪ ጓደኛ ያፍሩ ብዬ ሀሳብ ሰጣችኋለሁ። ምክንያቱም ምንድን ነው ከሰው ጋር መተዋወቅ ከሌለ ከሰው ጋር መቀራረብ ከሌለ
كمت كربو سوغانو فكر بيزات نيشيلو سيت ليج باي ذا وي فكر ستقراربو በጓደኛ ተቀራርባችሁ ከዛ መልካምነቱ ስታይ ላንቺ አስተሳሰቡን ስታይ ምናምን ምናምን ስታይ ነው ፍቅር ውስጥ የምትገባው አንተም እሷም እና ከቤት የማይወጣልሽ ከሆነ ሰው ማይ ሰው ከሆነ አጠገቡ ያለው ሰው ጋር ነው የሚቀርበው አጠገቡ ያለው ሰው ምንም ይሁን ምንም ሰው ስላገኘ የሚያስበለሱ ስላገኘ ፍቅር ውስጥ ይወድቃሉና ቤተሰቦች ልጆቻችሁ ልቀቁ ወጣይ ነው ከሰው ይተዋቁ ጓደኛ ይኖራቸው እንደነዚህ አይነት ተስሞ ላይ እንዳይወርቁ ልጆቻችሁ የሚል መልእክት ነው ያለኝ ማልበል ስሞትን መቤት አዳነች ወይ አዳነች ማ አቤቤ የስራ ድርሻዎች ምንድነው ጽዳት ውበት ግንባታ አዳነች በቃ ተቀለለባት ይመች ገና ነው ፊቷ ላይ የሆነ ነገር አይመስልም የሆነ ነገር እንዴት አካውንታንት ሆነ እንዴት ይከብዳል እንግሊዘኛ ስጠው ሰላም ነው አላላ ጥት ነው ሰያለ እስኪ ያ ሰር ናይስ ቱ ሚት ዩ ቱ ናይስ ቱ ያ ናው አይ አም ፍሮም ኮስሞቲክስ ሃውስ ያ አይ አም ባይንግ ዘ ብሬስት ካቨር ያ ዩ ኖ ሚ Yeah, I'm Johnny. I'm the company dictatorship. Mano, leadership. Yes. Next week, I'm coming American London. Yeah. My other company. Okay, around Bole. Yeah, Shagan House. Just one step. Total. Yeah, three chests. Yeah. Already the Bluetooth is connected are successfully. Yes. Yes. Okay, sir. Okay. Goodbye. See, don't you need to give me a bit of blood. ቱቱፍ ስሪቻፍ አንደኛ ከጣወኒ ናመኔ ሰምበሌ ተጂዳ ሙራፈኔ ለከሚንዳ ጋነሬ ጃለለ ጆሉማ ወሊን በሬ ከሎኬ ሰያፈኔ ጀብሌ ትክሳ ጆል ጃለኔ ለከሚንዳ ጋነሬ ጃለለ ጆሉማ ወሊን በሬ ይሄና ትለያለሽ አላ ቤዞ ማች እደጊ ኑሪልኝ እ በቃ ከፍ ብለሽ ኑሪልኝ እድግ በይልኝ ትልቅ ቦታ ደረሽ ይደል የኢትዮጵያን ታሪክ የምትቀይሪ ፍሬ ያለሽ ልጅ ወድሻለሁ ውዶቼ ፈታ ዘና እያላችሁ እንደሆነ አልጠራጠርም ታዲያ ለዚህ ቻናል አዲስ ይሆናችሁ ለመጀመሪያ ጊዜ መጣችሁ ሰዎች ቅናት አይሆንባችሁ ክፋት አይሆንባችሁ ሰብስክራይብ አድርጉ የደወል ምልክቱን አብሩ ይህን ቪዲዮ ሁላችሁም ደግሞ ላይክ አድርጉ ምንም አይጎልባችሁም ላይክ ብታደርጉ እኔን ከማገዝ አትቆጠቡ ወደ ኋላ አትበሉ በጣም ከተመቸዋችሁ ደግሞ ለወዳጅ ዘመዶቻችሁ ሼር አድርጉ ወይም ሶሻል ሚዲያ ፕላትፎርም ተጠቃሚ ሆናችሁ የራሳችሁ ፕላትፎርም ላይ ሼር በማድረግ አግዙ አወዳችኋለሁ ውዱ ጊዜያችሁን ሰውታችሁ ከኔ ጋር እስካሁን ድረስ ቁጭ ብላችሁ ቪዲዮ ተከታተላችሁ ከልብ ወዳችኋለሁ ቢግ ሪስፔክት አለኝ ለእናንተ ነገ በሌላ ቪዲዮ ተመልሼ እስከመጣ ድረስ ባላችሁ በሰላማችሁ ይብዛልኝ ክፉ አያገኛችሁ ክፉ እንደወንዝ ውሃ አልፏችሁ ይሂድ 2016 አመታችሁ የተባረከ ከፍ የምትሉበት አመት ይሁንላችሁ ወዳችኋለሁ ሆም ላይ ገባብትሉ ፈታ ዘና የሚያደርጓችሁ ትላዩ ልጆች አሉ ገባብላችሁ ሾፍ አድርጉ በሌላ ቪዲዮ እስከምንገናኝ ድረስ ቻርቆዩ